የእመቤታችን ምልጃ ይለያችሁ። በዚህ ውስጥ ሆናችሁ ቃሉን የምትሰሙ የሰማችሁ እግዚአብሔር አምላክ የእናንተን ልመና ሰምቶ ይፈጽምላችሁ። ከሚያሳዝን ከሚያስጨንቅ ከሚያስተክዝ ነገር ይሰውራችሁ። የልቦናችሁን ሐሳብ ይፈጽምላችሁ። የምትመኙትን ሁሉ ያድርግላችሁ። ከኃጢአት በስተቀር ተምኔታችሁን ይፈጽምላችሁ። የሞቱ ዘመዶቻችሁን ያጽድቅላችሁ። የታመሙትን በደዌ ዳኛ በቁራኛ የተያዙትን በቤትም በሕክምናም በጸበል ስፍራ ያሉትን በቅዱስ እጁ ይዳውስላችሁ። እግዚአብሔር አምላካችን በመግባት በመውጣታችሁ በክንዳሻ ይሁናችሁ፣ በቀኙ ከለላ ይሁናችሁ። የነቢያት አምላክ የሙሴ የአብርሃም የይስሐቅ የያዕቆብ አምላክ የአሮን የኤሳው አምላክ የኢያሱ አምላክ እግዚአብሔር አምላክ በረድኤትና በቸርነት ከእናንተ ጋር ይሁንላችሁ። የኢሳይያስ የኤርምያስ የሕዝቅኤል የዳንኤል የአናንያ የአዛርያ የሚሳኤል በረከት በእናንተ ላይ ለዘድሮ ይኑርላችሁ። በመልከ ጼዴቅ በረከት ይባርካችሁ። በሳሙኤል ቅባት ይቅባችሁ። ዳዊት ልቡና ይምራችሁ። በሰለሞን ጥበብ ያድላችሁ። የአስቴርን የማርያምን የዲቦራን መንፈስ በእናንተ ላይ ያሳድር። የማቴዎስ የማርቆስ የዮሐንስ የወንጌላውያን በረከት ይደርብን። የዮሴፍ የአልዓዛር የስምዖን የኒቆዲሞስ የጳውሎስ የጴጥሮስ የዮሐንስ መጥምቀ መለኮት የቅዱስ እስጢፋኖስ በረከት በእናንተ ይደር። እግዚአብሔር አምላካችን አምላከ ኢያቄም አምላከ ኢያቄም አምላከ ኃጢአት በደላችን ይቅር ይበለን። አምላካህና በድፍረት በስተት የሰራነውን ይቅር ይበለን። ፀሐይ ጽድቅ ኢየሱስ ክርስቶስ በእናትስተ ቅዱሳን በድንግል ማርያም አማላጅነት ይቅር ይበለን። ለዛሬ ያደረሰ ለዓመቱ ይደምረን። ዓመቱን ሁሉ የደስታ የፍስሐ ያድርግልን። ለብርሃኑ ትንሣኤው ያደረሰ ለብርሃን ገቱ ለባለ ጰራቅሊጦስ እንዲያበቃን ቅዱስ ፍቃዱ ይደረግልን። እመቤታችን ያንቺን ልመና ከተማጸኑ አንድም እንኳ የተኮነኑ እንዳልተሰሙ ድንግል ሆይ እኛም ይህንን ተስፋ በማድረግ አንቺን ሳሊነ ቅድስት እንልሻለን። ከአንድ ልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ አማልጂን። እንደ በላይ የሰበጥ ጥርኝ ውሃ እንዳዳንሽው አድኝን። ከልጅሽ ከወዳጅሽ አማልጂን። ድንግል ሆይ ከአባትሽ ከኢያቄም ከእናትሽ ከሐና ተወልደሽ ለዓለም ብርሃን ሆነሻልና አምላክ የብርሃን እናት ነሽና በእኛ ዘንድ ያለውን ጨለማ ርቂልን። እንደ ዶኪማስ ጓርታችንን ሙሉ አድርጊልን። የኑሮ ውድነት ያላቸውን ኑሯቸውን ባርኪላቸውና ለሌላቸው ጤና ስጫቸው። ልጅሽ ወዳጅሽ ኢየሱስ ክርስቶስ ሁለቱን ዓሣ አምስቱን እንጀራ የሚያበረከተው ያበርክትላቸው። መላእክትን በጽርሐ አርያም ነቢያትን በትንቢት ሐዋርያትን በአጽናፈ ዓለም ሰማዕታትን ለደም ቅዱሳን አባቶቻችን እናቶቻችን በገዳም ያጸናኛንም በምግባር በትሩፋት በጾም በጸሎት እንዲያጸናን ቅዱስ የሆነ መሐሪ የሆነ ስሙን ይቅር ባይ የሆነ ስሙን ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጁ እንዳማረን የሰማይ አባታችን ሆይ ብለን እንጠራዋለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት ነች እንዲሁ በምድር ትሁን። የዕለት እንጀራ ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ክብር ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደድሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ከኃጢአት የተፈታችሁ ንጹሐን አድርጎ የመንግሥቱ ወራሾች